ሰላም እንዴት ናችሁ? ይህ ቲዩቶሪያል 2 ነው። በቲዩቶሪያል 1 ውስጥ የቁጥሮች ቅደም ተከተል ለማየት ሞክረናል። በዚህ ቲዩቶሪያል የቁጥር ቤት ጥንተ ሐሳብን እናያለን። በሁለት ከፍለን ለማየት እንሞክራለን። ከ0 እስከ 9 አንድ ቤት ያላቸው ቁጥሮች ናቸው። ከ10 እስከ 99 ሁለት ቤት ያላቸው ቁጥሮች ናቸው። የተለያዩ ምሳሌዎችን ወስደን ለማየት እንሞክራለን። በብዛት የሁለት ቤት ላይ ትኩረት አድርገን እናያለን። ከዛ የቁጥር ቤት ጥንተ ሐሳብ ካየን በኋላ ቁጥሮችን በቀላሉ እንዴት እንደምራለን የሚለውን እስከ 20 ያሉ ቁጥሮችን ደምረን ለማየት እንሞክራለን። ምሳሌዎችን ወስደን እንየው። የቁጥር ቤት ጥንተ ሐሳብ ስናይ እስከ 99 ያሉት ከ10 እስከ 99 ያሉት በተለይ ሁለት ቤት ያላቸው ናቸው። የአንድ ቤት እና የአስር ቤት ነው ያላቸው። ቁጥሮችን በዚህ መልኩ ካስቀመጥን በኋላ መጀመሪያ የምናገኘው ከቀኝ ወደ ግራ ስንሄድ መጀመሪያ የምናገኘው የአንድ ቤት ነው የሚሆነው። ከዛ የአስር ቤት እያለ ነው የሚቀጥለው እና እኛ ለጊዜው አሁን የምናየው የአንድ ቤት እና የአስር ቤት ብቻ ነው። ስለዚህ መጀመሪያ የምናገኛት እቺ ቁጥር የአንድ ቤት ነው የምትሆነው። 8 የአንድ ቤት ነው የሚሆነው። 7 ደግሞ ቀጥለው ያለው የአስር ቤት ነው የሚሆነው። 35 ላይ መጥተን 5 መጀመሪያ የምናገኛት የአንድ ቤት ናት። ቀጥሎ የምናገኘው የአስር ቤት ነው። የአንድ ቤት፣ የአስር ቤት እንዳትረሱት። መጀመሪያ የአንድ ቤት፣ ከዛ የአስር ቤት። 8 ጋር ስንመጣው የአንድ ቤት ስንት ነው? የአንድ ቤት 8 ነው ካላችሁ በትክክል አግኝታችኋል። የአስር ቤትስ? የአስር ቤት 1 ነው ካላችሁ መልሱ ትክክል ነው ማለት ነው። እስቲ ደግሞ ቁጥሮችን በቁጥር ቤት መተንተን እንየው። ቁጥሮችን በቁጥር ቤት ተንትነን ስናየው ስንደምርም ተንትነን መደመር ስለምንችል እስቲ ምሳሌ ወስደን እንየው። ምሳሌ 67 እኩል ይሆናል ብለን ስናስቀምጠው 60 ሲደመር 7 ነው። በዚህ ቁጥር ላይ 6 አስሮችና 7 አንዶች አሉ። በዚህ ቁጥር ላይ 6 አስሮችና 7 አንዶች አሉ። 6 አስሮች አንድ ላይ ሲደመሩ 60 ነው የሚሰጡን ማለት። እስቲ ደግሞ ሌላ ምሳሌዎችን ወስደን እንያቸው። 56ን ስንተነትን 50 ሲደመር 6 ነው። የአንድ ቤትን ስናነሳለት 50 ነው የሚቀረው። 50 ሲደመር 6 ይሆናል። በዚህ ቁጥር ውስጥ ዳሽ አስሮችና ዳሽ አንዶች አሉ። እስቲ ሞክሩ። ዳሽ አስሮች እና ዳሽ አንዶች አሉ። በጣም ጥሩ። በዚህ ቁጥር ውስጥ 5 አስሮች እና 6 አንዶች አሉ ካላችሁ በትክክል መልሳችኋል። ያቀ ቁጥር 2 39 እኩል ይሆናል 30 ሲደመር 9። በዚህ ቁጥር ውስጥ ዳሽ አስሮች እና ዳሽ አንዶች አሉ። በዚህ ቁጥር ውስጥ 3 አስሮች እና 9 አንዶች አሉ ካላችሁ ትክክል መልሳችኋል። ጥያቄ ቁጥር 3 89 እኩል ይሆናል 80 ሲደመር 9። በዚህ ቁጥር ውስጥ ዳሽ አስሮች እና ዳሽ አንዶች አሉ። በዚህ ቁጥር ውስጥ 8 አስሮች እና 9 አንዶች አሉ ካላችሁ በትክክል መልሳችኋል። ስለዚህ አሁን እስከ 20 ያሉ ሙሉ ቁጥሮችን እስቲ ደምረን ለማየት እንሞክራለን። መጀመሪያ ግን እስከ 20 ያሉ ሙሉ ቁጥሮችን ደግማችሁ ለማስታወስ ሞክሩ። እስከ 20 ያሉ ሙሉ ቁጥሮች ከአንድ ጀምረን 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 በጣም ጥሩ። እነዚህን ቁጥሮችን ደምረን ነው የምናየው። እንዴት በቀላሉ እነዚህን ቁጥሮች መደመር እንችላለን የምለውን መሰረታዊ ነገር ከያዛችሁ ቁጥሮቹ ከፍ እያሉ ከሄዱ መደመር በጣም ቀላል ነው። እዚህ ላይ 0 መጨመር እንችላለን። ከ0 ብለን መጀመር እንችላለን። ስለዚህ እነዚህን ቁጥሮችን እስቲ እየደመርን እንያቸው። ለምሳሌ 8 ሲደመር 4 8 ሲደመር 4 ስንደምር እንዴት አድርገን ነው የምንደምረው የምለውን እስቲ አብረን እንየው። መጀመሪያ 8
አበባ እንውሰደው። እናንተ የፈለጋችሁትን ነገር መውሰድ ትችላላችሁ። ስምንት አበባ መጀመሪያ አነሳን። ስምንት አበባ ካስቀመጥን በኋላ ሌላ ደግሞ አራት አበባዎችን ደግሞ እስቲ እናስቀምጣቸው። እዚህ ጋ ስምንት አበባ አስቀምጠናል፣ እዚህ ጋ አራት አበባዎችን አስቀምጠናል። እነዚህን አንድ ላይ ስንደምር ምንድን ነው የምናደርገው? መጀመሪያ እዚህ ጋ ያለንን ስምንት እንቆጥራቸዋለን። ስምንት ቆጥረን ስምንት ላይ ደርሰናል። አንድ አንድ እንጨምርበታለን። አንድ ስንጨምር ዘጠኝ፣ ሁለት ስንጨምር አስር፣ ሶስት ስንጨምር አስራ አንድ፣ አራት ስንጨምር አስራ ሁለት ይሆንልናል። ስለዚህ ስምንትንና አራትን ስንደምር እኩል ይሆናል፣ መልሱ አስራ ሁለት ይሆንልናል ማለት ነው። ስምንትን መጀመሪያ የያዛችሁ አራትን ደምራችሁበት ወይም ቆጥራችሁ አስቀምጣችሁ ማለት ነው። እስቲ ሌላ ምሳሌ፣ አራት ስደመር ሶስት ስንል የፈለጋችሁትን ስላችሁ ስዕል መሳል ትችላላችሁ ወይም መስመር መሳል ትችላላችሁ። ግን ምሳሌ አራት ፈረስና ሌላ ስደመር ሶስት ፈረሶችን ስናስቀምጠው አንድ ላይ ስንደምራቸው መቁጠር ነው። አራት አለን፣ አራት፣ አምስት፣ ስድስት፣ ሰባት ይሆንልናል። በዚህ መልኩ ሰባት ነው ካላችሁ በትክክል መልሳቸዋል። ሌላ ምሳሌ እስቲ በዚሁ መሰረት ደግሞ እንየው። ስምንት ስደመር አራት፣ እስቲ ሌላ ምሳሌ ቀለል ልለን ስለምችል ስምንት አይስክሬምን እና አራት አይስክሬምን አንድ ላይ ስንደምር እዚህ ጋር ስምንት ስላለን ከዚህ ጀምረን አሁን ይሄ ስምንት ሆኖልናል። እዚች ጋር እቺ ስምንት ከሆነችልን አንድ ስንደምር ዘጠኝ ይሆንልናል። አንድ ስንደምር ዘጠኝ፣ ሌላ አንድ ስንጨምር አስር፣ ሌላ አንድ ስንጨምር አስራ አንድ፣ ሌላ አንድ ስንጨምር አስራ ሁለት። ስለዚህ ስምንት ስደመር አራት ስንት ሆነልን? አስራ ሁለት ካላችሁ በትክክል መልሳቸዋል። እስቲ ደግሞ የቁጥር መስመርን በመጠቀም ቁጥሮችን በቀላሉ እንዴት መደመር እንችላለን የምለውን እንየው። አምስት ስደመር ሶስት የቁጥር መስመር በዚህ መልኩ እናስቀምጣለን። የቁጥር መስመር ማለት አንድ መስመር አንስተን ቁጥሮቹ መሀል ያለው ርቀት እኩል አድርገን የምንደረድራቸው ከሆነ ቁጥሮቹን የቁጥር መስመር እንላለን። እዚህ የቁጥር መስመር ላይ የፈለጋችሁትን ያህል ቁጥር መደርደር ትችላላችሁ። ብቻ ከአንደኛው እና ከሌላኛው መሀል ያለው ርቀት እኩል ይሁን እንጂ እዚህ ጋር መዓት ቁጥሮችን መደርደር ይቻላል። ይሄ እንደዚህ ደርድረን የምናስቀምጣቸው መስመሮች የቁጥር መስመር ይባላሉ። ስለዚህ አምስት ስደመር ሶስትን ስንደምር መጀመሪያ ትልቁ ቁጥራችን አምስት ነው። አምስት ጋር ሄደን ይሄ ምልክት እናደርጋለን። አምስት ጋር ሄደን ምልክት ስናደርግ ሶስት ደምሩበት ነው። ሶስት ቁጠሩ ማለት ነው። ሶስት ወደፊት ቁጥራችሁ እዚህ ላይ ደምሩ ማለት ነው። ስለዚህ አንድ ስንቆጥር አንድ፣ ሁለት፣ ሶስት ወደፊት ስንሄድ ስምንት ላይ እንደርሳለን። ስምንት ላይ ደርሰን እንቆማለን። መልሳችን ስምንት ነው ማለት ነው። እስቲ ሌላ የቁጥር መስመር ወስደን ደግሞ እንየው። ዘጠኝ ስደመር አራት፣ አሁንም ዘጠኝ ትልቁ ነው። ዘጠኝ ጋር እንሄዳለን። አራት ቁጠሩ ነው የተባል ነው። አራት ወደፊት ቁጠሩና አስቀምጡ ነው የተባል ነው። አንድ፣ ሁለት፣ ሶስት፣ አራት ስንቆጥር አስራ ሶስት ላይ ቆመናል። መልሳችን አስራ ሶስት ይሆናል ማለት ነው። ሌላ ምሳሌ ወስደን ደግሞ እንየው። አሁንም የቁጥር መስመርን እንጠቀመው። ሁለት ስደመር ስድስት፣ አሁንም የቁጥር መስመር ስለናል። ትልቁ ቁጥራችን ስድስት ነው። ሁለት ወደፊት ቁጠሩ ነው የተባል ነው። ይኸው አንድ፣ ሁለት፣ ሁለትን ቁጥር ስምንት ላይ ደርሰን እንቆማለን። ሌላ ምሳሌ ዘጠኝ ስደመር ስድስት፣ አሁንም ዘጠኝ ስደመር ስድስት ዘጠኝ ጋር እንሄዳለን። ዘጠኝ ጋር እንቆማለን። ከዘጠኝ ቀጥለን ከዘጠኝ ተነስተን ስድስት እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስትን ቁጥር አስራ አምስት ላይ ደርሰናል። መልሳችን አስራ አምስት ይሆናል ማለት ነው። እስቲ ደግሞ ዜሮ ስደመር ስድስትን ደግሞ እንየው። አሁንም ዜሮ ስደመር ስድስት ትልቁ ቁጥራችን ስድስት ነው። ስድስት ላይ ደርሳችሁ ዜሮ ምንም አታድርጉ ነው የተባለው። ምንም አታድርጉ ስለተባለ መልሱ ምንድን ነው የሚሆነው? ስድስት ነው የሚሆነው። ወዴትም አትሂዱ፣ ዜሮ በቃ እዛው ቁሙ ስላለን ስድስት ነው የሚሆነው። ስለዚህ መልሳችን ስድስት ይሆናል ማለት ነው። እዚህ ጋር ግን አስር ስደመር ዜሮ ብንል መልሳችን ምንድን ነው? መልሳችን አስር ነው ካላችሁ ትክክል ናቸው። ዜሮ ስደመር ዜሮ መልሳችን አሁንም ዜሮ ነው ካላችሁ ትክክል ናቸው። ዜሮ ስደመር ባዶ ቦታ እኩል ይሆናል ዘጠኝ ካለ መልሳችን ምንድን ነው የሚሆነው? የባዶ ቦታ መልስ ምንድን ነው የሚሆነው? ምን ቁጥር ዜሮ ላይ ምን ብንደምር ነው ዘጠኝ የሚሆነው ነው ያለን። ስለዚህ ዜሮ ላይ ዘጠኝ ስንደምር ነው ዘጠኝ የምናገኘው ካላችሁ
ትክክል ናቸው ማለት ነው። እስቲ ደግሞ ሌላ ምሳሌ አሁንም የቁጥር መስመር ወስደን እንየው። 13ን ወስደን እንየው። 13 አሁንም 13 ጋር ትሄዳላችሁ። 13 ላይ ምልክት ታደርጋላችሁ። ከዛ 6ን መቁጠር ነው። 13 ተነስተታችሁ 6 ስትቆጥሩ 1 2 3 4 5 6 19 ላይ ትቆማላችሁ። 13 ሲደመር 6 19 ይሆናል ማለት ነው። እስቲ አሁን ደግሞ ሌላ ምሳሌ ወስደን በጣታችን ወይም በሆነ በፈለጋችሁት ነገር እየቆጠርን እንስራው። 6 ሲደመር 5 ትልቁ ቁጥራችን ማን ነው? ትልቁን ቁጥር ሁሉ ግዜ በማንኛውም ስራ ትልቁን ቁጥር ነው የምንወስደው። ትልቁ ቁጥራችን 6 ይሆናል። ትልቁ ቁጥር 6 ከሆነ አሁን 6 ላይ ነው 5 የምንደምረው። 5 የሆነ ነገር መውሰድ ትችላላችሁ። ለዛሬው የምንወስደው ጣታችን ወስደን እንየው። 6 ስላለን ከ7 ጀምረን ነው የምንቆጥረው። 6 ካለ ከ7 8 9 10 11 ይሆንልናል። ስንደምር 6 ሲደመር 5 መልሶ ስንት ሆነልን? 11 ሆነልን ማለት ነው። እስቲ ደግሞ 8 ሲደመር 4 ሁሉ ግዜ የምንጀምረው ከ8 ነው። የቁጥር መስመር የምንጠቀመው የፈለግነው ነገር ብንጠቀም መጀመሪያ ትልቁ ቁጥራችን እንወስድና ትንሹን ቁጥር እዛ ላይ እንደምራለን ማለት ነው። ትንሹ ቁጥር 4 ነው። 4 ጣታችን እንውሰድ ለዛሬው። እናንተ የፈለጋችሁትን ውሰዱ። 8 ስላለን ከ9 ጀምራችሁ ቁጠሩ። ከ9 ጀምረን ስንቆጥር 9 10 11 12 ይሆንልናል ማለት ነው። ከ9 ጀምረን ነው የምንቆጥረው። 8ን አንጨምርም፣ 12 ሆነልን። ስለዚህ መልሱ 12 ሆነ። እስቲ ደግሞ 9 ሲደመር 7 ከ9 እና ከ7 ትልቁ ቁጥር 9ን እንወስዳለን። 7 የተለያየ ነገር ወይም የተለያየ ስዕል ስላችሁ መውሰድ ትችላላችሁ። እኛ 7 ጣቶቻችንን እንወሰድ። 7 ጣቶቻችንን ወስደን መቁጠር የምንጀምረው 9 ስላለን ከ10 ነው መቁጠር የምንጀምረው። ከ10 ቁጥረን የምናገኘው መጨረሻ ላይ የምናገኘው መልሳችን ነው የሚሆነው። ስለዚህ 10 11 12 13 14 15 16 16 መልሳችን ነው ማለት ነው አሁን። ስለዚህ 9 ሲደመር 7 እኩል ይሆናል 16። 5 ሲደመር 12 ደግሞ እንየው። 5 ሲደመር 12 አሁንም ትልቁ ቁጥራችን ሁሉ ግዜ እንወስዳለን። ትልቁ ቁጥራችን እዚህ ጋር 12 ነው። 12 ትልቁ ቁጥራችን ከሆነ 5 ደግሞ ጣታችንን እንወስዳለን። እናንተ ቀደም እንዳልኩት የፈለጋችሁትን ነገር ውሰዱ። ጣታችንን ወስደናል። 12 ስላለን ከ13 ጀምረን እንቆጥራለን። ጣታችን እስኪያልቅ ድረስ 12 13 14 15 16 17 ሆነልን ማለት ነው። ስለዚህ 5 ሲደመር 12 እኩል ይሆናል 17 ይሆንልናል። 3 ሲደመር 16 አሁንም ይሄም ቀላል ነው። ትልቁን ቁጥር ነው ሁሉ ጊዜ የምትወስዱት። ደጋግማችሁ ስሩ እንደዚህ አይነት ጥያቄ። ትልቁን ቁጥር ከወሰዳችሁ በኋላ 3 ጣታችሁን ትወስዳላችሁ። ትልቁ ቁጥራችን 16 ስለሆነ 16ን ትታችሁ ከሱ ቀጥሎ ካለው ቁጥር ነው መቁጠር የምትጀምሩት። 16 ስላለ ከዛ ቀጥሎ ያለው ቁጥር 17 ነው። ከ17 ነው መቁጠር የምንጀምረው። ከ17 ቁጥረን መጨረሻ የምናገኘው እኩል ነው የሚሆነው 18 19 ይሆንልናል ማለት ነው። ስለዚህ የዛሬውን በዚህ እንጨርሳለን። መጨረሻ ቪዲዮውን ሰብስክራይብ፣ ላይክ፣ ሼር ማድረጉን አትርሱ። አመሰግናለሁ።